ለማድረግ ምንም ያህል ያልቀራቸው ሰዓት ላይ ደርሰዋል። እንደምታውቁት ብዙ ህዝብ ዛሬ እግዚአብሔርን ክዷል፣ ህጉንም ንቋል። ከእግዚአብሔር ጋራ የሚገናኝ እጅግ ጥቂት ሰው ብቻ ሆኖ ዓለም ብዙ ቢሊዮን ህዝብ አላት፣ ወደ 8 ቢሊዮን ተጠግቷል። እዚህ ውስጥ ፈልጋችሁ የምታገኙት ጥቂቶችን የእግዚአብሔር ሰዎች፣ ጥቂቶችን የዋሆች ቅኖችን ብቻ ነው የምታገኙት። የተቀረው በሙሉ ዲያብሎስ ባስቀየሰለት ልክ እንደ ቦይዋ በዛ እየፈሰሰ ነው ያለው። ስነ ህዝብ ፖሊሲ ምንድን ነው? የዓለም ህዝብ ቁጥር በዝቶ ችግር እንዳይመጣባቸው፣ የገበያ ስፍራቸው እንዳይጣበብ፣ እንደፈለጉ እየዘረፉ እየነዱ እየገረፉ እየፈጩ እየቆሉ እንዲኖሩ፣ እነሱ ብቻ ለእኛ ያገለግለናል ያሉት ህዝብ ብቻ በምድር ላይ ቀርቶ የተቀረው እንዲወገድ፣ ቁጥሩም በተቻለ መጠን በጣም በትንሹ እንዲሆን፣ ሰውን መሽን እንዲተካው፣ ኤሌክትሮኒክሶች እንዲተኩት፣ ቁሳቁሶች ሳይንስ የፈበረከው እንዲተካው። ያው እንደምታውቁት ዛሬ የኢንፎርሜሽን ዘመን ነው፣ የቴክኖሎጂ ዘመን ነው እያሉ ብዙ ነገሮች በማሽኖችና በሰው በሰራቸው እቃዎች፣ የኢንዱስትሪ እቃዎች ተተክቷል። በፋብሪካ ቀደም 10,000 ሰው ይሰራ እንደነበረ በአሁኑ ጊዜ ደግሞ 500 ሰው የማይሞላ በትልቅ ፋብሪካ ውስጥ ይሰራል። በሰው ምትክ ሮቦት የሚሉት ተተክቶ መሽኖች እርስ በራሳቸው እየተናበቡ የሚሰሩበት ዘመን ተፈጥሯል። የሰው ልጅ እንደ ቆሻሻ እየተጣለ ወደ ዳር እየተገፋ ይገኛል። ይህንን የህዝብ ቁጥር እድገቱ እንዳይጨምር እንዳይበዛ ያለውም እንዲቀንስ ለማድረግ የተቀየሰ የዲያብሎሶች ህግና ስርዓት፣ ህዝብን የመቀነሻ ስልት ማለት ነው። ስነ ህዝብ ፖሊሲ ይሉታል እነሱ። ህዝብን በጦርነት መቀነስ፣ ህዝብን በተለያዩ ራሳቸው በላብራቶሪ በሰሯቸው በሽታዎች ጭምር በመቀነስ፣ በረሃብ በማስራብ በመቀነስ፣ በብዙ መንገድ መቀነስ ዋናው ስራቸው ነው። እውቀትን የሚያስብ አእምሮን የሰጠው ማን ነው? እግዚአብሔር አይደለምን? የሰው ልጅ ፈጣሪውን አውቆ እንደ ህጉ ተጉዞ በእምነት ጸንቶ ለሚያደርገው የእውነት ተግባር አልተከለከለም። ነገር ግን ክደው ንቀው ህጉን አፍርሰው ፈጣሪያቸው እውቀታቸው፣ ሀብታቸው፣ ጉልበታቸው አድርገው ታመኑ እንጂ የደከሙበት ሁሉ ከንቱ ይሆናል። ፈጣሪያቸው የሌለበት ዲያብሎስ የነገሰበት ስለሆነ የጨለማ ሥራ ይሆናልና ነው። እግዚአብሔር ተክዶ መኖር የለምና። ዲያብሎስ ህልሙ ሁሉ የሰውን ዘር አጥፍቶ መኖር ነው። ከላይ እንደገለጽኩላችሁ የስነ ህዝብ ፖሊሲያቸው፣ እቅዳቸው፣ ህልማቸው ሁሉ የተመረጡ የዲያብሎስ ሰዎች ብቻ የሚኖሩባትን ዓለም መፍጠር ነው። ብዙ ሰው የቀደመው ዘመን ክትባቶችን በማየት ዛሬም እንደዚያው የሚሆን መስሎት በዲያብሎስ ወጥመድ ውስጥ ገብቷል። የዛሬው ተከታቢዎች የመጣውን መቅሰፍት፣ በሽታ፣ ረሃብ፣ ጦርነት፣ ቸነፈር በሰው የክፉ ኃጢአት፣ በሰው የከፋ ኃጢአት የመጣውን ቁጣ በሳይንስ፣ በእውቀት፣ በገንዘብ
እንመከታለን ባይ ነው። ፈጣሪን ምንም አታደርገኝም የኔ አምላክ የሳይንሱ ውጤት ነው ብሎ በዚህ ጸንቶ እየሄደ ነው። በመሆኑም የተከተቡ ሁሉ ልብ በሉ የአውሬው ምልክት ፈቅደውና ወደው የተቀበሉ ናቸው። አንከተብም ክትባት ዓላማው ለማዳን አይደለም፣ የዲያብሎስም ምልክት በሰው ልጅ ላይ ለማድረግና ተገዢው ለመሆን እንዲበቃ በመሆኑ እኛ በእግዚአብሔር ማዳን እንጂ በሰው ጥበብ ዕውቀት አንመካም፣ በመሆኑም አንከተብም አሉ። ትክክልም ሰሩ። ዛሬ ጥቂቶች ባለመከተብ አቋማቸው ጸንተው በፈጣሪያቸው ታምነው ቆመዋል። ከማ ጋር? ከእግዚአብሔር ጋር። በእምነት ልዑል እንደሚጠብቃቸው እንደሚከላከልላቸው አምነው ይህም በተግባር እምነታቸውን አጽንተዋል ማለት ነው። የእግዚአብሔር ፍቅር በእውነት ያሸነፋቸው እውነተኛ ልጆቹ የሆኑ በእሱ ልብ ያሉ የተወደዱ ከጨለማው ዓለም ተለይተዋል። ሁላችሁም እንደምታውቁት የዓለም ሕዝብ 8000 ሚሊዮን ተጠግቷል። እስካሁን እንኳን ከግማሹ በላይ የሚሆን የዓለም ሕዝብ ይከተባል ወይም ተከትቧል ተብሎ ይገመታል። ክትባቱ አልቆመም፣ በመከተብ ላይ ነው ያለው። ከጥቂቶች በስተቀር ይህንን ክትባት ይወስዳሉ፣ ለአውሬው ገንዘብ ሆነው ይለያሉ። በእግዚአብሔር ቃል ስለ እነዚህ ምን ተብሎ ተገልጿል? ወደ ቃሉ እንሂድ። ወደ ሮሜ ሰዎች ምዕራፍ 1 ላይ ከቁጥር 16 ጀምሮ ያለውን እንመልከት። በወንጌል አላፍርምና አስቀድሞ ለአይሁዳይ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በርሱ ይገለጣልና። ልብ ብላችሁ አስተውሉ ወገኖች፣ የእግዚአብሔር ቤተሰቦች። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለ ገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባሕሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ ልብ በሉ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት ስላላመኑትም የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔር ክብር በሚጠፋ ሰውና በወፎች